አማራን ጠልተ ኦሮሞን ጠልተ ወላይታን ጠልተ ጉራጌን ጠልት የምታልገው የፖለቲካ ትግል ሌላ ከ40 አመት በኋላ አንድ እርምጃ የማትገባበት ሰፈር የምታበዛበት ፖለቲካ ከመሆን አልፎ ለኢትዮጵያ ተቀምጧል ውድ ኢትዮጵያውያን የአሚዲያ አድማሽ ተመልካቾች በረከት ግዛቸው ከአሚዲያ ዳግም ተመልሽ የመጥቻለው ውስብስብ ጉዳዮችን ወደ እናንተ እንደዚህ አቀርባለው ሰውየው ሲበዙ ተናጋሪ ናቸው እጅግ በትጠና ኢትዮጵያን በአንድ ሌሊት ከያለኑ ጋር አሳልፎ የሚያሳድሩ ጠብ በሚመስሉ ንግግሮቻቸው ታጅበው የሚድስክሩ ናቸው ይላቸዋል ንግግር በዘለለ ግን ተግባር ላይ ሳንመለከታቸው እንዲሁ አመታት ተቆጠሩ ያውያን ኢትዮጵያን አናቃትም በተደጋጋሚ ብያለሁ እኛ ኢትዮጵያውያን ሳንሆን ኢትዮጵያን የመሩ ሰዎች ኢትዮጵያን በትክክል አያቋትም። ኢትዮጵያን በትክክል ቢያቋት ኖሮ ኢትዮጵያውያንን በትክክል ቢገነዘቡ ኖሮ ኢትዮጵያ ማለት የራስ ሰፈር ባይሆን ኖሮ ባልተራብን ነበረ ባሌ ዛሬ እንዳየው ሙሉ ቀን በሄሊኮፕተር ተጉዘን ተጉዘን ግማሹን እንኳን ጨርሰን ጫካውን ተጉዛት ጨርስ ሜዳውን ተጉዛት ጨርስ ውሃውን ተጉዛት ጨርስ ባሌ ኢትዮጵያን ካላበላ ኦሮሚያ አይደለም ባሌ ኢትዮጵያን ካላበላ እንዴት ነው ከተለያየ ሀገር ከዩክሬን ከምናምስ የምታመጣው ጊዜን ስጣቸው በሚል ህዝቡ ቀድሞ ከሳቸው ምንም ሳይጠብቅ ፍቃድ ሰጥቷቸው ነበረ ካሄዳቸውን ከጀማሪያቸው የተመለከቱም አንዳንድ በፖለቲካው ዘርፍ ልምድ ያላቸው አካላትም ተናገሩም ተው ይቅርባችሁ የሰውየውን አካሄድ ቀድሞው ተመልክተው አስጠነቀቁ የሚሰማቸው ግን ጠፋ ነገር ግን እንደዚያ እንደዚህ እየተባለ ቀናት ቀናቶቹን ወልዶ ወራት ተሻግረው አራት እንደ ቀልድ ተቆጠሩ ደጋፊዎቻቸውም ቀን በቀን እየቀነሱ ደጋግመው በጸሎት አስቡኝ የሚሏቸው የኢትዮጵያ እናቶች እያዘኑባቸው ቀድሞም ከለውጡ ጋር አብረው ወደ ሀገር ቤት የገቡ በርካቶች እየተቃረኗቸው አይተን በማናውቀው ደረጃ በመላው ኢትዮጵያ ላይ ግፍ ሞልቶ እየተረፈ ቃል የገቡትን በተግባር እየሻሩት እንዲሁም ከኦርቶዶክስ ተዋህዶ ቤተ ክርስቲያን ጋር ፊትና ጀርባ ሆነው በእስልምናውና በፕሮቴስታንቱ በርቀት በጥርጠረ እየታዩ የገዛ ሹማምቶቻቸው ግራ እየተጋቡባቸው ከውስጥም ከውጭም ያሉት በትዝብት እየተመለከቷቸው ዛሬም ዛሬም ማንም ሊገባው ባልቻልበት ሁኔታ ጦርነቶች ሊቀሰቀሱ ጥግ ደርሰው ሀገርን ገነባለን ያለው አንደ በታቸው ወደ ቤተ መንግስት ግንባታ ተሸጋግሮም በየቀኑ የሚራበው ህዝብ እየተናደ ሀገር ብቻ ሳይሆን ህዝብ በቁሙ እየፈረሰ ነገን ያለተስፋ የቆመን ህዝብና ሀገር ይዘው እየመራውነኝ የሚሉት መሪ በዚህን ሰዓት ማናቸው ብሎ ሲጠየቁ ይላሉ ብዙዎቹ አዎ ዶክተር አቢ ካልሆኑ ሌላ ማናቸው ብለው ይመልሳሉ እሳቸው ግን በምትኩ እንዲህ ይላሉ የማያለሙ የማይንቀሳቀሱ ቤተ መንግስት የሚቀመጡ መንግስታት ትችት አይገጥማቸው ኢትዮጵያ ውስጥ ሁሌ ስራ ስትል ነው ስቃይ ዩኒቲ ፓርክ ይሸታል እናልማው ልጆቻችን መጥተው ይው ስትል ብዙ ሰው ይጮሃል ዩኒቲ ፓርክ ብሎ ግን ከሰራሁ በኋላ የመጣ ይጎበኘዋል መስቀል አደባባይን እንቀይረው የብዙዎች መዝናኛ ለእይታ የሚመች ቦታ እናርገው ፐርፐዙ ሚሳ ያደርግ ስትል ብዙዎች ይጮዋሉ ከሰራው በኋላ ግን ሲጠቀሙበት ታያለ በየሄድክበት የኛን የልማት ጉዳይ ሰዎች ጨርሰን እስከምናሳየው ድረስ አያምኑም ዘጉር እኛ ጀምረን የማንጨርሰው ጉዳይ የለም። ማንም ምንም ቢል በቅን ልቦና ኢትዮጵያን በልኳ ለማሳየት ስለሆነ ምንሰራው የምናቆመው ነገር የለም ሀገር አፍሪካ መቀለብ ይችላል ኢትዮጵያ እንዴት ዳት ባላለች ኢትዮጵያ እንዴት እንዴት ለምናለች ይሄ ሊያስቆጨን ይገባል ያለንን ሳናቅ ማድረግ የምንችለውን ሳናቅ መልካም ጅማሮዎችን ሁሉም ምናደናቀፍ ከሆነ ግን ኢትዮጵያ ሊቀየር አይችልም ያስ ሶፍመር ዛሬ አንተ አይተሃዋል መቼም ሁሉም ሰው እንደተሰማው አይታቸዋል ስንዴውን ተመልከት 3000 ሄክታር 4000 ሄክታር ኢትዮጵያ ውስጥ የመንግስት እርሻ አደለም አይደለም በክላስተር ነው አርሶ አደሩ በክላስተር 4000 ሄክታር የሚያርስበትን ነገር ማየት ይህም በየቦታው ማየት ከቻል ምን እንፈልጋለን የስንዴ ጉዳይ በኢትዮጵያ ውስጥ ታሪክ ሆኖ የሚቀረው 4000 ማልማት ልማድ ሲሆን ሁሉም ቦታ ውድ ኢትዮጵያውያን በርካቶች በዚህ ሰዓት ስለጠየቁ እውነት ስላወጡ ብቻ እየታሰሩ ነው ይህን አቅማችን ባንክ ድም ደግሞ በሌላ ጽንፍ ከሳቸው አንደበደሞ ይሄንን እናደምጣለን በዚህ ሳምንት ከባሌሮ ጫካ ላይ ሆነው የተናገሩትን እስቲ ላፍታላ አስደምጣችሁ ዳግም ተመልሽ ይመጣልው ልብ ብላችሁ ተከታተሉ እግር የመጎተት የማሰናከል የማደናቀፍ መሻት አዲስ አሁን ይመጣ አይደል ስላሴ መከራ ይሄ ነው የኮሎኔል መንግስቱ መከራ ይሄ ነው የመለስ መከራ ይሄ ነው በየጊዜው መሪዎች ሲመጡ ራይ ተጋርተን ደግፈን አግዘን አልምተን ሲበቃቸው እንደመንጠቅ ጊዜያቸውን እኛ ጋር ሲጠቃቁ ሲደባበቁ ይኖሩና ረግና ካለፈ በኋላ ተማለሰ ወደ ኋላ ነው አሁን የወቀሳ ጊዜ አያስፈልግም ተጋግዘን በተሰጠችን ጊዜ መልካም ነገር እንስራ የሚመጣውስ እሱ ላይ የገለባ ይሂድ 47 አመት ትግል ተካሄደ 17 ዓመት ታገሉ በ ሺዎች ሞተ ከዛ መንግስት ተቆነ የሆነ አመት ተቆየ ከዛ ከመንግስትነት ተወረደ አሁንም ሰዎች ሞቱ ደምረ ስታይ የአርባ ምናምን አመቱ ልፋት ያስገኘው ውጤት ጎንደር መሄድ ህልም አስመራ መሄድ ህልም ያደረገ እንጂ ጠብ የምትል ነገር ለትግራይ አላመጣ ቆም ብሎ ማየት አለባቸው ምን ያገኘ ነው ልጆቻችንን ገብረን ጊዜያችንን አጥፍተን ያ ሁሉ መከራ አይተን ከግማሽ ሴንቸሪ በኋላ ምንም ለውጥ ከሌለ አሁን ስንዴ የምንለምን ከሆነ ዘሆል የትግሉ ሐሳብ ምን ፍሬ ብሎ ቆም ብለው ሪፍሌክት ማድረግ አለባቸው ማሰብ አለባቸው ሌላ ትችት ሌላ ትግል ማውራት ሳይሆን ለምን እስካሁን የነበረው ትግል የተከፈለው ዋጋ ውጤት ማለት አለባቸው እንደዛ አይጠይቅም ሰው ሲሚለርሊ አሁን ኢትዮጵያ ውስጥ የሚደረገው ትግል በጥላቻ ላይ ኦሮሞን ጠልተ፣ ወላጅታን ጠልተ ጉራጌን ጠልተ የምታልገው የፖለቲካ ትግል ሌላ ከአርባ ዓመት አመት በኋላ አንድ እርምጃ የማትገባበት ሰፈር የምታበዛበት ፖለቲካ ከመሆን አልፎ ለኢትዮጵያ ተቀም ውድ ሀገር ህዝቦች ታዲያ ይህን እኔ ከላይ ያነሳውትን ብዙዎች በርካቶች የተናገሩትን ጠቅላዩም በዚህ ሁለት ቀን ውስጥ ከባሌ ሮብ የሆነው ለህዝቡ ይድረስልኝ ያሉትን ይህንን መልእክት እንዴት ተመለከታችኋቸው ሁለቱንም የተለያዩ አካሄዶችን ህዝቡ ቆሞ በትክክል ማጤን አለበት የእሳቸውን ንግግር ላይም ተመስርቺ ከሁለት ሶስት የተለያዩ ገጾች ላይ ደግሞ የሰፈረውን በመረጃ አስደግፈን ነው የገለጽ ነው ብለው ያሰፈሩትን ያንዳንዶችን እውነት ደግሞ በመቀጠል አቀርባለው አቅንጂ ሟርት ላልሆነው ለሐምሌ አንድ የተዘጋጃችሁ ነው ይላሉ በምጩ ሐምሌ አንድ የሚጀምረው አዲሱ የበጀት ዓመት ኢትዮጵያን በሙሉ በአንድነት ያለ ልዩነት ያለ ሃይማኖት ያለ ዘር ያለ ፖለቲካ ልዩነት ያለ ማንም ማስገዳጅነትና ያለ ቀስቃሽነት አሁን ያለውን ገዢውን መንግስት በጋራ በአንድነት በግድ የሚታገሉበት ዘመን የሚጀምርበት ለትን ይሉናል ከአምሌ አንድ ጀምሮ በኢትዮጵያ እየመጣ ያለውን አደጋ ብሔር ለይቶ ሃይማኖት ምርጠ ተሸጉጠ የምትሻገረው አይደለም ለምን የሚለው የኢትዮጵያን ረሃብ በዝርዝር ያስቀኘናል። ለምን ይለናል ሀ ብሎ የመጀመሪያውን ሲያስቀምጠው አንድ ሌትር ነዳጅ ወደ ሰማንያ ብር አካባቢ ስለሚገባ አሁን ያለውን የኑሮ ውድነት የሚያስመሰግን ጭራቅ የሆነ ዘመን እየመጣ ነው ስለዚህ ከመጪ ጭራቅ ዘመን የኑሮ ውድነት ጋር ለመስማማት ከወዲሁ ራሳችሁን እያዘጋጃችሁ ተብላችኋል ሁለተኛም ለብሎ ያስቀምጣል በአዲሱ በጀት ዓመት ካፒታል ፕሮጀክት ስለማይኖር እጅግ ከፍተኛ የሆነ ስራ ጥነት በአገሪቱ የሚኖርበት ዓመት ነው ስለዚህም ከሚመጣው ከከፍተኛ የስራ ጥነት ጋር አግባብታችሁን ለመኖር ከወዲሁ ራሳችሁን አዘጋጁ አምርሃ ከውጭ ይገኛል ተብሎ የታሰቡ ብጀት ስለማይገኝ መንግስት ህዝቡን ገንዘብ አምጡ የሚልበት አመት ነው ይለናል እናም ለመንግስት ከሌላቸው ላይ መጽዋት ለመመጽወት ከወዲሁ ራሳችሁን አዘጋጁ ይለናል ጽሁፉ ይቀጥላል እኔ በዚህ ላይ እጨርሳለሁ ወደ ጀመርኩበት መለሳለሁ ወዲ ሀገሬ ልጆች የአሚዲ አድማሽ ተመልካቾች ይህንና ይህን መሰል የተለያዩ መረጃዎችን ደግሞ ከመንግስት በተቃራኒው እያደመጠን እየተመለከትን እንገኛለን ነገሩን ቆሞ ላስተዋለው ወዴት እየሄድን ነው ያስብላል ደግሞ ልመለስ ወደዚያው ወደ ነበርኩበት የጀመረችው ራይ ትክክለኛ ነው መስመሩ ትክክለኛ ነው ሀሳቡ ትክክለኛ ነው በጀመር ነው መንገድ በፍቅር በመደመር ከተጓዝን ከበቂ በላይ የሆነ ሀብት አለን በመከፋፈል በመጠላላት ከሄድን ግን ስለምንቀራመት ስለምንሻማ ከ10 ከ20 ዓመት በኋላ ተመልሰን እንወቃቀስ ይሆናል እንጂ ለውጣና መጣም ቆም ብሎ ኢትዮጵያውያን ማየት ይኖርባቸዋል ታዲያ ወገኖቼ ነገሮች በተናጋሪዎችና መረጃ አለም በሚሉ አካላት ቀኝ ግራ እየተሽጎደጎዱ ህዝቡ በመሃል ግራ እንደተጋባ እስከ መቼ ነው የሚዘልቀው መንግስት እስከ መቼ ነው በቅርብ ስንዴ ከሀገር አልፎ ለውጭ ገበያ ኤክስፖርት አደርጋለሁ እያለ መግለጫ ከመስጠት ተሻግሮ በተግባር ያንደበቱን ፍሬ የምንበላው ቀርቶ የምንመለከተው ይህ ሀገር ትቀጥላለች ሀገር ትሻገራለች ይህንን ባሉትና ይሄ አይሆንም ባሉት ሳይሆን እንዲሁ እቺ ታላቅ ሀገር እንደ ትላንቱ ዛሬም ወደ ታላቅነቷ መሄዱ አይቀርም ውዴ ህዝቦች የአሚዲያ አድማሽ ተመልካቾች ያም ሆነ ይህ እየድንበት ያለበትን ሁኔታ አብረን እየተጓዝን ነው ቀጣዮቹ ቀናት ብቻም ሳይሆኑ ቀጣዮቹ ወራት ለብዙዎች አስኪ እንደሚሆን ሳይታለም የተፈታ ነው ውድ ኢትዮጵያውያን ሁላችንም በያለንበት ሆነን ሀገራችንን የማዳን ሥራ ውስጥ ንግባ ሌላው ሁሉ ያልፋል ሀገር እንድትሻገር የነገው ትውልድ ማረፊያ ሀገር እንዲያገኝ ታላቋን ሰላም የሰፈንባትን በፍቅር የተሞላችኋን ኢትዮጵያን እንዲረከብ ሁላችንም በያለንበት ቦታ ሆነን ኃላፊነታችንን እንወጠም ማሰብ ይኖርባቸኋል ልመና በቃን ደህነት በቃን ውርደት በቃን ሁሉ እያለን እንደሌለን መሆን የለብንም ብሎ የሚያስብ ትውልድ እንዲሆን ይጠበቃል ዘጎኔውስስ የጀመርነው ነገር አይቆምም አይቆም የጀመረው ነገር ሁሉ በገባ ነው ቃል መሰረት እንፈጽማለን ንዳሴን እንፈጽማለን ኮይሻን እንፈጽማለን ጎርጎራን እንፈጽማለን ስንዴን እንፈጽማለን ኤክስፖርት እናረጋለን ሁሉም ነገር ፈጽመን በድል ላይ ቆመን አብረን እናወራለን ይሄ ሁሉ ጽያፋና ነገር በቴሌቪዥንም በምንም ሰምታችኋል ሂዳቸው አርሙት በየቤት ነውሩ ነው አይባልም ነውሩ ነው የትግራይ ህዝብ ጽያፍ ያቃል ነር ያቃል ህገ ዝጋብሄር አቃል ህገ መንግስት አቃል ይህን የሚያውቅ ህዝብ ይሄ ሁሉ በደል የደረሰበት ተሳስተናል ተሳስተናል ብላችሁ አስተምሩ ይሄ ኩፉ ነገር ይሄ ስራ እንዳይቀጥል ለትውልድ ነው እንደዚህ ም አሚዲያ ላይ ነበራችሁ ላይክ ሰብስክራይብ ስለምታደርጉ እጅጉኑ አድርገን እናመሰግናለን እናንት ኢትዮጵያውያን በቀኝም በግራም ያለውን ቆማችሁ አስተውሎ የሚበጀውን ምረጡ አብራችሁን ስለነበራችሁ እጅጉኑ አድርገ ያመሰግናለው በረከት ግዛቸው ከታላቁ ሀገር ኢትዮጵያ አብሬያችሁ ቆየውኝ እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር ብዬ የዛሬ ፕሮግራሜን እዚ ላይ ቋጫለው ሰላም ለሀገራችን ሰላም ለምድራችን ክብራትና ክብራን ጤና ይስጥልኝ